ልጆች እንቅልፋት ውስጥ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኚህን የመሳሰሉ ማራኪ የኤልዲ መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ አንገት ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ የፈለጋችሁ ቦታ ላይ ለመለጠፍ ቀላል። የኤሌክትሪክ ፍጆታው በጣም ትንሽ። ወላጆች ልጆቹ እንቅልፍም ቢያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል ልጆቹ በጊዜ ወደ አልጋ የሚያስወጣቸው ጥራት ያለው ጋ ውስን ጎይ ስናስገባን ሳያልክቦ በጊዜ ደውሉ። በተመጣጣኛው ጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበረታ መረጃ ቴሌግራማችንን ተረት ተረት ቶይስን ይከላከሉ። አንተ የተረገምክ ሰዓት ቶሎ ወደ ቢፊቱ ጊዜውን መልስልኝ። አይሆንም አባዬ እማዬ። ከህፃነቷ ጀምሮ ክላራ በቅንጦት ነው ያደገችው። ለአንድ ቀን እንኳን ስለ ገንዘብ ተጨንቃ አታውቅም። ስታድግም በሀብቷ ታዋቂ ሆነች። እናም ክላራ ትርጉም የሌላቸው ድግሶች ላይ ትታደማለች። ንጉሥና ንግሥቷም በዚህ ተጨነቁ። ክላራ ናይ ቁርስ ቢ አልበላም ልተኛበት እማዬ እጂ ከዚህ ልጄ ለአንቺ ያሰራውልሽ ቀሚስ ምን ይመስላል? እንዴት ይከፋል አንቺ። በዚህ ሳያበቃም ክላራ ከእሱ የሚያንሱትን ሁላ ትንቃለች። ለምን ምግብ እነዚህ ድሃዎች ላይ ታባክናላችሁ? ከግዛቱ አታባርራቸው? ልጄ ሁሉም ክብር ይገባዋል። ማን ያውቃል አንድ ቀን አንቺም እርዳታቸው ያስፈልግሽ ይሆናል። እኔ መቼም እማዬ ስለ ወደፊቱ አትጨናነቂ። ክላራ ሰው አትናቂ። ወሬያችሁን ከቀጠላችሁ ከቤት ጠፍቼ መቼም አልመለስም። እባክሽ ልለምንሽ፣ አንቺ ብቻ ነሽ ያለሽኝ። ቃል እገባለሁ ከአሁን በኋላ አልጨቀጭቅሽም። አንድ ቀንም ክላራ በገበያው ላይ ችግር መፍጠሯን ቀጠለች። ይህን ተክል ወስጄዋለሁ። እንዴ? ክላራ የጌጣጌጥ መሸጫው ጋር ደረሰች። አይኗም አንድ ቃል ላይ አረፈ። ይሄ የኔ ክፍል ውስጥ ውብ ይሆናል። ልዕልት እባክሽን ክፈይ። እንዳንተ ካለ ድሃ መግዛቴ ለአንተ በቂ ክፍያህ ነው። የሚበጅህን ካወቅ አፍህን ዝጋ። ንጉሥና ንግሥቷ እንደሱ ያለች ልጅ በመውለዳቸው ተበድለዋል። ኦ ይህ ዳቦ ጣፋጭ ይመስላል አይደል? መልሽልኝ። በቶሎ የያዟት፣ ይህ ሰዓት የኔ ይሆናል። ይህ ሰዓት ለሁሉም ጥቅም የሚሆን አይደለም። እባክሽ ልዕልት። ልትከራከሪ ነው? ከዛሬ በኋላ የኔ ነው። እስኪ ይህን ሰዓት ልየው። ለምንድን ነው የማይሰራው? ቆሻሻ። ድንገት ሰዓቱ ሰራ። ወደ ሲድኒ ክፍል የገባችው ሰራተኛም ደርቃ ቀረች። አስማታቢ፣ በጣም አስማታቢ ነው። ይህ ሰዓት ጊዜን ያቆማል። በፈለጉት ጊዜም ሰዓትን ማቆም እችላለሁ። ወይዴ ቀሚሴ ልዕልት! እንዴ ሰዓቴ ሰዓት መዝለልም ይችላል። የሰዓቱን ኃይል ከተረዳሽ በኋላም ክላራ ለተንኮሎቿ መጠቀም ጀመረች። መልከ መልካሙ ልዑል አብረህኝ መጨፈር ትፈልጋለህ? አይ በፍጹም። ዓለም በቴክኖሎጂ እየተራቀቀ ነው።
ታዲያ የናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች ስማርቶች ይዘንሎት መተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በጂፒኤስ ሲስተሙ ቅብጭ አድርጎ በስልካቸውም ያሳይ። እንዲሁም ልጆቹ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም ስኩል ሞድ ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የናንተ ልጆችስ ለምን ይቀርባቸው? ደሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ ይደውሉ፣ ያሉበትና መጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ለምን? ባለት ዳር ነኝ። እጮኛዬ እዛ ጋር ናት። አንተ በራስ ላይ ፈርደሃል። ወይኔ ምን ተፈጠረ? ልብሴ ከዚህ ውርደትና ተንኮል በስተጀርባም ያለው ማን እንደሆነ ይታወቃል። ዛሬ እንቀውጠዋለን። ክላራ እባክሽ ድምፅ ቀንሺ። አባቴ ሁሉ ጊዜ ጭቅጫቃ ነው። ኦይ ኦይ ፍጠኑ፣ ሐኪሙን ጥሩት። የንጉሱ ጤናም ቀን ከቀን እያሽቆለቆለ መጣ። የመጨረሻ ምኞቴ ክላራ ስታድግ ማየት ነው። ምኞቱን ለማሳካትም ንግሥቷ ክላራን ለማግኘት ብዙ ትሞክራለች። ክላራ ግን ስለ ሕይወቷ የሚመክሯት እየመሰላት ሁሌም በአስማተኛ ሰዓቷ ታልፋቸዋለች። ስለል ስለል። ሰላም ልጃችን። ውፌ ስለሉ። አንድ ቀን እርቧት ወደ ቤት ስትመለስ፣ እማዬ እርቦኛል፣ መሽቷል፣ ወላጆቼ የት ይሆናሉ? ወላጆቼ የት እንዳሉ ታውቂያለሽ? ንጉሥና ንግሥቷ ከሶስት ቀን በፊት አርፈዋል። ልዕልት አታስታውሽም? አረፉ? አይሆንም። ልዕልቷ ደንግጣ ጭንቅላቷን እየሳተች ይሆናል። ወላጆቼ እንዴት በድንገት አረፉ? መልእክት አስቀምጠውልኝ ይሆን? ናፈቁኝ እኮ። ልደት፣ እድገት፣ ህመምና ሞት የማይሻሩ ነገሮች ናቸው። ወላጆቼ እንዳልተናደዱብኝ ተስፋ አደርጋለሁ። በቀጣዩ ቀን ክላራ ወደ መመገቢያ ጠረጴዛው ስትሄድ በጣፋጭ ምግቦች ተሞልቶ ነበረ። ይሄ ምንድን ነው? ሌላ ጊዜ ከዚህ በላይ ይጣፍጥ ነበር። ይሄ አይጣፍጥም። ክላራም በድንገት ከቤተሰቦቿ ጋር የነበራትን ሞቅ ያለ የደስታ ጊዜ አስታወሰች። ወደ ራሷ ስትመለስ ግን ብቸኛ ሆና አዘነች። ክላራ ወደ ንጉሥና ንግሥቷ ክፍል ገብታ አሁንም ትዝታውን መጣላት። ከቀን ወደ ቀንም ክላራ ሁሉንም ነገር በራሷ አረገችው። የሚመክራት ሆነ የሚቀጣት የሚያግዛትም አልነበረም። ክላራ ከጓደኞቿ ጋር ጊዜ ለማሳለፍ ብትሞክርም ሸሿት። እሷም ሰዓቱን ይዛ ጊዜው ልጆች በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንልዎ መተናል። የራሱ ቻርጀርና ሪሞት ያለው ይህን የመሰለ ውብ ኤልኢዲ መብራት፣ ሴንሰርና ብዙ ቴክኖሎጂዎችን ያካተተ ሕፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት ይዘዙን፣ ያሉበት እናደርሳለን። ስታይ ብቻ ሁሉን ለመመለስ ብትሞክርም አልተሳካም። የኔ ቢጤዋ ሴት! አዎ እሷን ማግኘት አለብኝ። ክላራም በገበያው ቦታ ስለ የኔ ቢጤዋ ሁሉንም ጠየቀች፣ ግን ማንም አላወቀም። እባክህ መንገዱን ጠቁመኝ።
እሺ መጀመሪያ ግን ይቅርታ ጠይቂኝ። ብዙ ዕቃ ሳትከፍዪ ወስደሽብኛል። ረሳሽው? ይቅርታ፣ ካሁን በኋላ እንደዛ አላደርግም። መረጃውን ካገኘች በኋላም ክላራ ወደ ጥልቁ ደን ሮጣ ገባች። ወላጆቼ መልሽልኝ። ልዕልቷ ከጠበቅኩ ቀድማ ደረሰች። ወላጆቼን ካልመለሽልኝ በሰላም ለመኖር እንዳታስቢ። እንዲህ ባለ ትዕቢት በብቸኝነት ለዘላለም ትኖሪያታለሽ። አስጠንቅቄሽ ነበረ፣ ሁሉም ሰው ሰዓቱን መጠቀም አይችልም። ክላራ ስህተቷን ስትረዳ ሰዓቱን አብዝታ ተጠቅማ ይህን ችግር እንደተፈጠረ አስተዋለች። እባክሽ ይቅር በይኝ። ስህተቴ ገብቶኛል። የፈለግሽውን እከፍላለሁ። መልካም። ጊዜው ሲመለስ ክላራ ራሷን ከወላጆቿ ፊት ቆማ ስታገኝ ደነገጠች። አባዬ፣ እማዬ፣ ይቅርታ። ልጄ፣ ምክራችሁን ሳልሰማ አስከፍቻችኋለሁ። ተቀይሬ ቤተሰባችን እንደ ድሮ እንዲመለስ እፈልጋለሁ። ከሁለት አንዱ መምረጥ አለብሽ፣ አባትሽን ወይም እናትሽን። ከነዛም መምረጥ አልቻለችም። ምክንያቱም ማንንም ብትመርጥ እድሜ ልኳን ትጸጸትበታለች። በቶሎ ካልመለሽ ሰዓቱ ተሰብሮ ሁሉም ወደ ድንጋይ ይቀየራል። ክላራ፣ አንድ ላይ እንድናርፍ ተይ። አንቺ ቆይና ራስሽን ተንከባከቢ፣ ሰዎችንም ውደጂ። አባቴን አድኜ ራሴን ሕይወት መስዋዕት አድርጌ እናቴን አድናለሁ። ይቅርታ፣ ሌላ ሕይወት ካገኘው ሁሌም የእናንተ ልጅ ለመሆን እፈልጋለሁ። የክላራ የመጨረሻ ጸጸት ተአምር ፈጠረ። ንጉሱም በድንገት አገገመ። ልዕልቷ ትምህርት ወስዳለች። ውዱን ነገር እንድረዳ ስላደረግሽኝ አመሰግናለሁ። ከዛን ጊዜ ጀምሮም ክላራ ፍጹም ተቀየረች። ታዛዥና መልካም ልዕልቶና ወላጆቿን አኮራች። ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም ላይክ፣ ሼር፣ ሰብስክራይብ በማድረግ ድጋፎን ያሳዩ። እናመሰግናለን። ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መተናል። ልጆቹ ስክሪን ላይ ወስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላ ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው። ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ እስከ 40 ሜትር በሪሞት የሚሰራ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ ለልጆቹ ደስታና ፌሽታን የሚያመጣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።